በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጆቼ ኑ የበረከት ደጆችን ክፈቱ። በነፋሳት የማትገረሰስ በጎርፍ የማትናወጽ ሰማዕታት እስከ ሞት የታመኑላት ሐዋርያት እስከ ዓለም ዳርቻ ያስተማሩላት ይህቺ ቤተ ክርስቲያን አንዲት ናት። በመካከላችሁ አድር ዘንድ መቅደስ ስሩልኝ ብሎ ፈጣሪ ፍጥረታት በማዘዙ እስራኤል ዘሥጋ ደብተራ ኦሪት ሰርተው ታቦተ ሕጉ ተሰጥቷቸው የጸሎት ቤትና መይራገ መሥዋዕት ሆና ከሙሴ እስከ ሶሎሞን ለአምስት መቶ ዓመታት በአምላክ ትእዛዝ በወርቅ በተለበጠችው ታላቋ ቤተ መቅደስ በንጉሥ ሰሎሞን እስኪለወጥ ድረስ ምዕራገ ጸሎት ምዕራገ መሥዋዕት ሆና አገለገለች። በኋላም በጸሎተ ሐሙስ ለሊሁ ሰዋኢ ለሊሁ መሥዋዕት ወለሊሁ ተዋካፌ መሥዋዕት እንዲሉ የሚሰዋውም መሥዋዕት ተቀባዩም ራሱ ኢየሱስ ክርስቶስ ሆኖ መሥዋዕተ ኦሪትን በመሥዋዕተ ወንጌል ክህነተ ኦሪትን በክህነተ ወንጌል ለውጦ ለተከታዮቹ ደቀ መዛሙርት ሥርዓት ሠራላቸው። ሁሩ ወመሃሩ ኩሎ አሕዛብ፣ ሂዱና አሕዛብን ሁሉ አስተምሩ በማለት በዚህ መሠረትነት የመጀመሪያዋ ቤተ ክርስቲያን ከጌታ እርገት በኋላ በ29 ዓመት በልደቱ 62ኛ ዓመት ሰኔ 20 ቀን ፊልጵስዩስ ውስጥ በማንያኑ ጥያቄ መሠረት በጳውሎስና በርናባስ አሳሳቢነት በእግዚአብሔር ፈቃድ ታነጸች። ይህቺ ቤተ ክርስቲያን በስሙ እየታነጸች በደሙ እየተቀደሰች በኢደ ካህናት እየተባረከች የደሙን መንጠብ ተከትላ ፈቃደ እግዚአብሔርን አጋዥ አድርጋ በመላው ዓለም ናኘች። ይልቁንም በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል ጽንታ በቆየችው በሀገር እግዚአብሔር ኢትዮጵያ የሐዋርያ ሥራ ምዕራፍ 24 ቁጥር 16 እኔም በእግዚአብሔርና በሰው ፊት ሁልጊዜ የማታወላውል ሕሊና ትኖረኝ ዘንድ እጋደላለሁ እንዲል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምዕራብ ወለጋ ሀገረ ስብከት ስለሚገኙትና በወገን ተከበው ወገን አልባ ስለሆኑት ምእመናን ቀዳሽና አወዳሽ አጣ ምእመኗ የተበታተኑባት ተዘግታ ዳዋ ስለበቀለባት ቤተ ክርስቲያን ልናወራችሁ ነውና ነውር የሌለባት በጎ ሕሊና ትቸሩን ዘንድ በአስተውሎት ድርሻችሁን እንድትወጡ መልእክታችንም ካደራ ጭምር ነው። ምዕራብ ወለጋ ሀገረ ስብከት የመልክዓ ምድር አቀማመጧ ምዕራቡን ይዞ ከአዲስ አበባ 441 ኪሎ ሜትር ርቆ ቤኒሻንጉል ጉሙዝና ጋምቤላ ይዋሰነዋል። በቅዱስ ሲኖዶስ ውሳኔ መሠረት በ1995 ዓ.ም ከምሥራቅ ወለጋ በመለየት ራሱን የቻለ ሲሆን በመቋቋም ላይ ያለና አንዴ በሰበካ ጉባኤ ቢሮ ሌላም ጊዜ በኪራይ ቤት ውስጥ እያለ መንፈሳዊ ሥራዎችን ለመሥራት ብዙ የመከራ ጊዜ አሳልፏል። በውስጡ 28 ወረዳዎችና አሁን እየተተከሉ ያሉትን ሳይጨምር 659 አብያተ ክርስቲያናት ሲገኙ የአካባቢው ነዋሪም ኑሮውን በአብዛኛው በግብርና ማለትም በቡና ምርትና ንግድ ላይ ያተኮረ ነው። ይህንን ምእመን በአግባቡ የሚመራ መሪ፣ የቤተ ክርስቲያኗን መብትና ግዴታዋን አክብሮ የሚያስከብር፣ የቤተ ክርስቲያኗን ትምህርት በሕዝቡ መካከል የሚያስተምር አባት ባለመኖሩ ብዙ ክፍተቶች ሲፈጠሩ ኖረዋል። ቅዱስ ሲኖዶስም ይህን ችግር ተመልክቶ ብፁዕ አቡነ ሄኖክን ወደ አገረ ስብከቱ በመላክ ሥራው ወጥ ሆኖ እንዲከወን ሲደረግ ብፁዕነታቸውም ከእግዚአብሔር በተሰጣቸው ጸጋ መሠረት በሀገረ ስብከቱ የረጅም እና የአጭር ጊዜ እቅድ በማውጣት አንደኛ
ህዝቡ በቋንቋው እንዲገለገል፣ ሁለተኛ ለሀገረ ስብከቱ ቢሮ እንዲሰራ፣ ሶስተኛ መንበረ ጵጵስና እንዲገነባ፣ አራተኛ የአብነት ትምህርት ቤት እንዲቋቋም አቅደው ወደ ተግባር ለመሸጋገር በተነሱበት ጊዜ ስር የሰደደ ቤተ ክርስቲያንን የሚፈታተን ችግር ገጠማቸው። የያዕቆብ ወንድም ይሁዳ በመልእክቱ በምዕራፍ 1 ቁጥር 3 ላይ ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ስለ ተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ እንዳለ መቅደም ያለበት ምእመናኑን ከተኩላ አፍ ለመታደግ በቋንቋ ወንጌል እንዲሰማ፣ የቅዳሴ መጻሕፍት በኦሮምኛ ቋንቋ እንዲዘጋጁ፣ የኦሮምኛ ትረካ መዝሙራትና ሌሎችም ዘርፈ ብዙ መንፈሳዊ ሥራዎች በሀገረ ስብከቱ እንዲሰሩ ሲደረግ፣ ለዚህ ሰናይ ሐሳብ እንቅፋት የሆነ አመለካከት ያላቸው በሀገረ ስብከቱ ውስጥ ሆነ ውጪ ቋንቋን፣ ፖለቲካን፣ ሥጋዊ ጥቅምን ምክንያት በማድረግ ምእመናኑን ለመከፋፈል የተሰበሰቡት በጎችን ለመበተን እንቅስቃሴ ስለነበረ ያለውን ችግር ለመፍታትና ተኩላዎቹን ከበጎች መካከል ለይቶ በማውጣት ምእመኑ እርስ በርሱ ተከባብሮ ተዋደው እንዲኖር የቀደመ ፍቅሩን እንዲያስብ፣ የዘረኝነትና የፖለቲከኝነት መንፈስ ከቤተ ክርስቲያን እንዲርቅ አስፈላጊ ሁሉ መሥዋዕትነት ተከፍሎ እነሆ ዛሬ የአንድነትና የፍቅር መንፈስ በምእመናኑ መካከል እየሰፈነ ይገኛል። የክህደትን ነፍጥ የኑፋቄን ጦር ሰብቆ ቤተ ክርስቲያንን ከሚያውቋት ምእመናኖቿን ከሚያስበረግጉባት በርካታ የእምነት ድርጅቶች በቀር ከዚህም ባሻገር ለዘመናት በሀገረ ስብከቱ የቢሮ ውጥረትን መቅረፍ ሲቻል የአብነት ትምህርት ቤትና የመንበረ ጵጵስናው ግንባታ ግን ከላይ በይሁዳ መልእክት እንደተጻፈው መልእክቱ ስለ መዳን ሲገልጽላቸው በእምነት ጠልቀው ያልገቡ ኢአማንያን ስለነበሩ ስለ ድህነት ማስተማሩን አዘግይቶ አንድ ጊዜ ለቅዱሳን ስለ ተሰጠችው ሃይማኖት ግድ እንደሆነበት ሁሉ የሀገረ ስብከቱ ሊቀ ጳጳስ እየኖሩበት ያለውን አይጥና ሸረሪት ድር ባደራበት መቃብር ቤት መቆየትን መርጠው የመንበረ ጵጵስናውን ግንባታ በማዘግየት ለሀገረ ስብከቱ የውስጥና የውጭ ስጋቶች መፍትሄ በመስጠት ላይ አተኩረዋል። የሀገረ ስብከቱ የውስጥ ስጋቶች። በሀገረ ስብከቱ ከሌሎች ሀገሪቱ ክልሎች የመጡትን አገልጋዮች በሚደረግባቸው ትንኮሳ እየለቀቁ ወደ ሀገራቸው በመመለሳቸው፣ ያሉትም አገልጋዮች በደሞዝ እጥረት ምክንያት ቤተሰቦቻቸውን ማስተዳደር ባለመቻላቸው፣ ብዙ ወጣቶች የቤተ ክርስቲያኑን ትምህርት ተምረው በዲቁና ማገልገል ቢፈልጉም የካህናቱን የኑሮ ሁኔታ በመመልከት ወደ ዘመናዊ ትምህርት ብቻ ማዘንበላቸው፣ ሕዝቡ በቋንቋው መማርና መገልገል ቢፈልግም የወንጌል ሰባኪያን ጨርሶ አለመኖር፣ ሊባርኩ የሚችሉ መነኮሳት፣ ቆሞሳት በብዛት አለመገኘት በጥቂቱ ሲሆኑ፣ የሀገረ ስብከቱ የውጭ ስጋቶች። በሕግ የምትመካ ሕግንም በመተላለፍ እግዚአብሔርን ታሳፍራለህን ቢልም በምንፍቅና ካባ በሕግ እየተመኩ አማንያኑን እኛን ካልመሰላችሁ የእኛን እምነት ካልተከተላችሁ በማለት በዕለት ተዕለት ኑሯቸውና ሥራቸው ላይ ተጽዕኖ የሚያሳድሩ፣ ሕዝብ ካስቀመጣቸው ወንበር እየተነሱ ሕግን የሚተላለፉ የሥልጣን ጥመኞች እየበረከቱ በመምጣታቸው፣ ካህናቱ ምሽት ከ12 ሰዓት በኋላ መስቀል ይዘው ጥምጣም ጠምጥመው መታየት የማይችሉበት ሰዓት መሆኑ፣ በየወረዳዎቹ ያሉ የአብያተ ክርስቲያናት ይዞታዎች በምንፍቅና ያሉ ባለሥልጣናት በሰበብ አስባቡ እየነጠቁ የራሳቸውን አዳራሽ በመገንባት የድምፅ ማጉያ በከፍተኛ ሁኔታ በመክፈት ምእመናን በእናት ቤተ ክርስቲያናቸው እንዳይገለገሉ ሁከት መፍጠርና የሃይማኖት ትንኮሳ ማካሄድ፣ በአገሪቱ የሰፈነውን የሃይማኖት መከባበር ወደ ጎን በመተው የአክራሪ እምነት ድርጅቶች በእርዳታ ሰበብ ቤተ ክርስቲያንን መድፈርና በማታለል በቤተ ክርስቲያን ያሉ እህቶችን እናገባቸዋለን በማለት ወደ እምነታቸው ለማስገባት ሞራላዊ፣ አካላዊና ኢኮኖሚያዊ ተጽዕኖ መፍጠርና በመሳሰሉት የውስጥና የውጭ ስጋቶች ምክንያት አንደኛ ብዙዎቹ ሃይማኖታቸውን እየቀየሩ መሄዳቸው፣ ሁለተኛ ያሉትም አባወራዎች ጥቂት በመሆናቸው ካህናትን መቅጠር ባለመቻላቸው፣ መቅጠር ቢቻልም በተጠቀሱ ስጋቶች አገልጋይ ማግኘት ባለመቻሉ፣
ምእመናኑ በሰፈራ ምክንያት አካባቢ ሲቀይሩ ንዋያተ ቅድሳቱ በኢያማንያን በመዘረፉ በአጠቃላይ በእነዚህና በሌሎች ምክንያቶች በሀገረ ስብከቱ ካሉ 659 አብያተ ክርስቲያናት መካከል 150 አብያተ ክርስቲያናት የተዘጉ ሲሆን በእነዚህ ብዛት ባላቸው አብያተ ክርስቲያናት ሁለት ወይም ሶስት አባወራዎች ብቻ ያላቸው ሲሆን ዕለት ተዕለት ግን ተዘግተው ሸረሪት ድር እያደረባቸው የሚገኙ ሆነዋል። እንዳይቀርብን በረከቱ የተዘጉቱ ይከፈቱ እንዲሉ ካሉት 150 የተዘጉ አብያተ ክርስቲያናት ሁለቱን አብያተ ክርስቲያናት እናስቀኛቸዋለን። ቢላ ቅድስት ማርያም። ቢላ ቅድስት ማርያም የምዕራብ ወለጋ ቤተ ክርስቲያን እናት ናት። በ1874 ዓመተ ምሕረት የዛሬ 128 ዓመተ ምሕረት ተመሰረተች አሉን ሊቀ ካህናት ምስጢሩ ዘለቀ በቦጂ ድርመጂ ወረዳ ቤተ ክህነት ኃላፊ ናቸው። ቤተ ክርስቲያኒቷ የተመሰረተችው በ1874 ዓመተ ምሕረት ነው ማለት የዛሬ 128 ዓመት ማለት ነው። ለስፍራው መንፈሳዊ አገልግሎት ቀዳማዊዋ ቤተ ክርስቲያን በፊት አውራሪ ዲባባ በኩረ መልካም ፍቃድ ቄስ ገብሬ ወስጣጢዮስ ዘሚካኤል ከተባሉ ካህን ጋር አብራ መጣ ሁለገብ አገልግሎት በመስጠቷ ሁሉም ነዋሪ የቀጥተኛው እምነት ተከታይ ነበሩ። ከ1898 ዓመተ ምሕረት በፊት በኢትዮጵያ ውስጥ ያልነበረ የእምነት ድርጅት በስዊድናውያንና በጀርመናውያን አማካኝነት በዚህ ዓመተ ምሕረት ኢትዮጵያ ውስጥ በምዕራብ ወለጋ ይልቁንም በዚህች ቦታ መሠረታቸውን ጣሉ። ያን ጊዜ የክህደት ወጥመዳቸውን ሲዘረጉ ቄስ ገብሬ ወስጣጢዮስ ዘሚካኤልን ያዘላቸው። የምንፍቅና ትምህርትም በመላው ሀገሪቱ መሠረቱን ጣለ። ቅዱስ ጳውሎስ በመልእክቱ ሆዳቸው አምላካቸው ነው፣ ክብራቸውም በነውራቸው ነው፣ ሐሳባቸው ምድራዊ ነው እንዳለ በቄስ ገብሬ ወስጣጢዮስ ዘሚካኤል ልብ የጥርጥር ማዕበል ገባ። ጠዋት ቀድሰው ከሰዓት ቦጃ ከርከር በተባለ ተራራ ላይ ለሚሶናውያኑ ሲያስተምሩ ይውል ዘንድ ፈቃዳቸው ሆነ። ከቤተ ክርስቲያኑቱ እውነተኝነትና ከክህነቱ ታላቅነት ይልቅ ለቀረበላቸው መማለጃ ቅድሚያ ሰጡ። በዚህ ሁኔታ በተራራው ላይ ለጥቂት ወራት ሕዝቡን በዛፍ ስር ካስተማሩ በኋላ ክረምት ለመግባት ካፊያ በመጀመሩ ለምን መጠለያ አንሰራም በማለት ሕዝቡን በማሳመን አዳራሽ ሰሩ። በዚህም ሕዝቡ ሁሉን አምኖ ወደ አዳራሹ መግባቱን ሲያዩ ለዚያ ድርጅት ቄስ ገብሬ ወስጣጢዮስ መካነ ኢየሱስ የሚል ስያሜ ሰጡት። መካነ ኢየሱስ የሚለውን ስም ራሱ መካነ ኢየሱስ ማለት ግዕዝ ነው። መካን ቦታ፣ ኢየሱስ ያው ኢየሱስ ነው። የኢየሱስ ቦታ ወይንም የኢየሱስ ስፍራ ብለው የሰየሙት ስያሜውን የሰጡ እኒህ ቄስ ናቸው። ቄስ ወስጣጢዮስ ዘሚካኤል ኤርትራዊ ይህን እምነት ከመሰረቱ በኋላ እንደዚሁ ጥዋት እሁድ እሁድ በሌላም ጊዜ እየቀደሱ እኔ ቤተ ክርስቲያናችንም ተከታትላ እሳቸውን እገዳ ሳታደርግባቸው እሳቸውም ይህን ሁለቱን አገልግሎት እየሰጡ እዚያ ብር እዚህ በቤተ ክርስቲያኒቱ እየተጠቀሙ በመጨረሻ ላይ ብዙዎችን ሰዎች አስክደው ወደ ለውጠው ወደ መካነ ኢየሱስ ወደ ፕሮቴስታንት ካሳመኑ በኋላ እዚያው ውስጥ ለውስጥ ደግሞ እንዲያውም የአንድ ካህን ሌላ ካህን ሁለተኛ ካህን አገኙና ካህኑ ከቅዳሴ ውስጥ መጽሐፈ ቅዳሴችን ውስጥ አዋጥቶ ስርዓተ ቁርባን የሚል እነሱ ኬና ቁልቁሉ የሚሉትን ወይንም እርባታ ዋቀዩ የሚሉትን ተርጉሞ በአጫጭሩ አውጥቶ ሰጣቸውና ያንን እያስተማሩ ህዝቡን ኑ ቁርባን ተቀበሉ እያሉ ወደዚያ መጎተት ጀመሩ። የካህኑ የክህደት እርሾ ለቤተ ክርስቲያን የእግር እሳት ቢሆንም ካህኑ በሰፈሩት ቁና ተሰፈሩ። ለቤተ ክርስቲያን የኑፋቄ እሳት ጋበዙ፣ ለራሳቸውም ምድራዊ እሳትን ገዙ። እኔ ገብሬ ወስጣጢዮስ ዘሚካኤል እመቤታችን ባደረገችው ታላላቅ ታምራት ፍጻሜያቸው አላመራላቸውም። የኒህ ካህን አሟሟት አንድ ጫካ መንጥረው ቀኑ የፋሲካ ዋዜማ ወይንም ቅዳም ስዑር ነበር። ባለቤታቸው
አይሆንም በዚህን ሰዓት ወደ ቤተ ክርስቲያን ትሄዳለህ እንጂ ወደ ጫካ አትሄድ ስትል ዝናብ እየመጣ ስለሆነ ጫካውን እጄ መመንጠር አለብኝ ማቃጠል አለብኝ ብለው ተነስተው ከቤታቸው ወጡ። ከዚያ በኋላ ጫካውን ዳር ዳሩን እየለኮሰ ሲል አልጋ ያዝላቸው አለ ትንሽ ካፊያ ዝናብ ስለነበረ በመጨረሻ ላይ መሃል ደና ጫካ ዙንጨት ወዳለበት ገብቼ አቃጥዬ እወጣለሁ ብለው እዚያው ሄደው እያቃጠሉ እንዳለ ከዳር ለዳር ያያዙት እሳት ተያይዞ በቀኝ በግራ መጥቶ መውጫ ሳጥቷቸው ከዚያው መካከል ከዚያው ከእሳቱ መሃል ተቃጥለው በትንሣኤ ዋዜማ የቅዳም ሰውለት ሰዎች ጾም ሲፈቱ የእሳቸው ሕይወት በእሳት ተቃጥሎ አለፈ። በስባሽ ስጋቸው ግን ውለታቸውን ባልዘነጉ የፕሮቴስታንት አባላትና በአሜሪካ ሀገር በሚገኙ የልጅ ልጆቻቸው የመካነ ኢየሱስ 100ኛ ዓመት ሲከበር ለእርሳቸውና ለሁለት ደቀ መዛሙርቶቻቸው የማስታወሻ ሐውልት ሊያቆሙ ባሰቡላቸው ጊዜ መቃብራቸው የሚገኘው በቢላ ቅድስት ማርያም ቅጥር ስለሆነ በጣት የሚቆጠሩት ኦርቶዶክሳውያን ምእመናን አይሆኑም አሉ። መናፍቃኑ ግን በኃይልና በጉልበት በቤተ ክርስቲያን ቅጥር ውስጥ ለካዲያኑ ሐውልቱን ሰሩላቸው። ዛሬ ቢላ ቅድስት ማርያም ምንም ካህን ባለመኖሩ ለአንድ ምእመን ክህነት ተሰጥቶ ቤተ ክርስቲያኒቱን እንዲከፍትና እንዲዘጋ ሲደረግ ምናልባት ካህን ከተገኘ በወር አንዴ ብቻ ይቀደስባታል። ጽላተ ቅድስት ማርያም ግን ዛሬ ድረስ ራሷን በታምራት ወዳጆቿን በምሕረት ትጠብቃለች። እንዲህም ሆነ በ1995 ገደማ ላይ ሌቦች ቤተ ክርስቲያኑን ድንኳን ቆርጠው ይገባሉ። ታቦቷን ጽላቷን አውጥተው መስቀሉንና የተወሰነ ንዋየ ቅድሳት ወስደው ይሄዳሉ። ህዳር ጥቅምት 13 ቀን ማታ ነው እንደዚህ የተደረገው። ከዚያ በኋላ ጥዋት መጥተው ዲያቆን አጠሩኝ። ወረዳ ቤተ ክህነት ፖሊስ አመልክተን ፖሊስ ጋር ስንፈልግ ውለን ምን ብለን ምንም ነገር አልነበረም። ማጥተን ሁሉንም ተስፋ ቆርጠን ገባን። ከዚያ በኋላ በማግስቱ ሌቦቹ አልቻሉም፣ ጽላቱን ወስዶ መሄድ አልቻሉም። ስላልቻሉ ከሆነ ጥሩ ቤት ምንም ሰው ከሌለበት ቤት ወስደው አስቀምጠውታል። እንደ አጋጣሚ በቀጥታ ዲያቆኑ ወጣበትና እዚያ ደርሶ ነዋየ ቅድሳቱ ጋር ጽላቱ ተመለሰ። መጾር መስቀሉ ግን ለአራት ዓመት የት እንደገባ ሳይታወቅ ጠፋ። ከአራት ዓመት በኋላ ካህናት ለአገልግሎት ወደ ሌላ ስፍራ ሲሄዱ ሌቦች ሰርቀው የቀበሩበት ቤት ትምህርት ቤት ሊሰራ ሲፈርስ ቁፋሮ ሲካሄድ ያ መጾር መስቀል በሰሌን ተጠቅልሎ ተገኘ፣ ወደ ክብሩም ተመለሰ። ያኔ ታቦተ ክብሯ ባጀብ እንዳልነበረ ዛሬ ምእመናኑ ተስፋ በመቁረጥ ላይ ይገኛሉ። በዕድሜ ልጣቸው ተርሷል፣ መቃብራቸው ተምሷል። መቃንኮ ታየቀና አኔ ግነለዴቲ ወጋንኮ ረጃተማ ግነለዴቲ ዱሪ የሮ ዱሪ ስሜ ታየቀና ይባላል። እኔ 68 ዓመቴ ነው። ድሮ ድሮ ተማሪዎች በሰልፍ ትላልቅ ሰዎች ደግሞ መሳሪያ ተሸክመው ከዚህ እስከ ትምህርት ቤት ድረስ በሚደርስ ሰልፍ ታቦቱን አጅበው ይሄዱ ነበረ። አሁን ግን ፕሮቴስታንቶች እያታለሉ በመውሰድ በዚህ ቤተ ክርስቲያን 14 አባወራ ብቻ ቀርተዋል። የእኔ 6ቱ ልጆችና እናታቸው ፕሮቴስታንት ሆነዋል። አሁን እኔ የሚሰማኝ እንኳ ጌታ ሁለትም ሶስትም ሆናችሁ በስሜ ከተሰበሰባችሁ በመካከላችሁ እገኛለሁ ብሏል። ስለዚህ ያለነው እንሰበሰባለን። ግን እኛ ብናልፍ ይቺ ቤተ ክርስቲያን ትዘጋ ይሆን የሚል ከፍተኛ ስጋት አለን። ለአሁኑ አንድ ሰባኪ አለን። ማለትም ያው እንደ ዲያቆኑ ነው የሚያገለግል ያስተምረን ነበረ።
አሁን ደግሞ ወንድሙ የቤተ ክርስቲያን ትምህርት ባይማርም ቤተ ክርስቲያኒቱን ከፍቶ እንዲዘጋ ብቻ ቅስና ተሰጥቶት እሱ እሁድ እሁድ ያስተምረናል። እሱም ትምህርትም ደሞዝም የለውም። በዚህ ከቀጠለ ማንም አይተካም። ቤተ ክርስቲያን አለ ተረካቢ ተዘጋለች። ሸረሪ ድሩን ያደረባታል፣ አረም ይበቅልባታል። ቀዳሽ፣ ባራኪ፣ መላሽ፣ ሰባኪ አጣቻ። አንድ ነገር እንንገራችሁ፣ በዓል ሲሆን መናፍቃኑ ከበው ይቆማሉ ሊያዳምጡ። የሚገርመው ደግሞ በዚህ ቦታ የጥምቀት በዓል ሲከበር ከ14ቱ አማንያን ጋር በብዛት አጅቦ የእመቤታችንን ታቦት የሚሸኘው የአካባቢው የፕሮቴስታንት አማኝ ነው። የኢትዮጵያው ጃንደረባ ጥያቄ ከ2000 ዓመታት በኋላ በውኑ የምታነባውን ታስተውለዋለህ ተብሎ ሲጠየቅ የሚመራኝ ሳይኖር እንዴት ይቻላል? የሐዋርያ ሥራ ምዕራፍ 8 ቁጥር 30 እስከ 37። ወገኖቻችን፣ በእርግጥ ከደጅ ያሰፈሰፉትንና ከመንጋው ያፈነገጡትን ወገኖችን ለተኩላ አሳልፈን እንተዋቸው ወይስ መርተን እናስገባቸው? መቼስ የማይታማው የበጎቹ በረት ሰፊ ነው፣ እረኛውም ትጉ ነው። በየቀኒኒ ደንገዳ የሮ ታቦትቦ በየገሉ የሮኒ ዱፉሲ ጆሌን አካባቢያን ነም ትኮነ ዱፈኒ የሮሳኒ ግቢ ከነጉተኒ ምግምቺሰን በየ እንዴቡ አካላት ደቤና በመለ ጀረንጉን አቱ ወንጌል ደሚት የሮ እንዳትለለበሜ ነሞንኩን እንዴ። ባለፈው ታቦት ሲወጣ በዚህ አካባቢ ያሉት ፕሮቴስታንቶች ነዋሪዎች አንድ አልቀሩም፣ መጥተው ይህን ግቢ ሞልተው ታቦቱን ሲያጅቡ በጣም ነው ደስ ያለን። እጅግ በጣም ደስ አለን። እነዚህ ሰዎች ይመለሳሉ። የሚመራ የሚያስተምር ስለጠፋ ነው እንጂ ወንጌል በደንብ የሚያስተምር ቢኖር እርግጠኛ ነኝ እነዚህ ሰዎች ይመለሳሉ። ምክንያቱም ፕሮቴስታንቶቹ ሌሊትም ሆነ ቀን ወንጌል እናስተምራለን እያሉ እንዲሁ ሲጮሁ ነው የሚያድሩት። ስለዚህ እነዚህ ሰዎች ከከተማ በሚያውቁት ቋንቋ የሚያስተምርና ትምህርት ያለው አዲስ ኦርቶዶክሳዊ መምህር ቢመጣ እርግጠኛ ነኝ ይመለሳሉ። እኛ በቢላ ቅድስት ማርያም ይህንን ተመልክተን አመላከትናችሁ። ጉዞ ወደ ኮምቦ ቅዱስ ሚካኤል። አሁን ወደ ኮምቦ ቅዱስ ሚካኤል እያመራን ነው። ሌላ ኑፋቄ የሰለጠነባት መንደር። ኮምቦ ከመድረሳችን በፊት በርቀት ጫካ ውስጥ አንድ ቤተ ክርስቲያን አየን። ስለ እርሱ ልንጠይቅ ወረድን። ምልክቱ ምልክታችን ነው፣ የእኛ ነው። ግና ምን ያደርጋል፣ ማን ብለን እንተዋወቅ? ስለ ቤተ ክርስቲያን ለመጠየቅ እጃችንን ጸፋን። ድምፅ የለም። ደውል ደወልን፣ ማንም ዝር አይልም፣ የሉምና። ግና የኛ ነው፣ የእኛዎቹ ግን የሉም። የታየንን በካሜራ ብቻ አስቀረንና ጉዞ ወደ ኮምቦ ቅዱስ ሚካኤል። ኮምቦ ቅዱስ ሚካኤል ከጊምቢ ከተማ በግምት 10 ኪሎ ሜትር ርቀት ላይ ይገኛል። በ1933 ዓ.ም ተመሠረተ። ቀኛዝማች ነገሬ ዳንኪ በተባሉ በወቅቱ የአካባቢው ሀገረ ገዥ። በወቅቱ 380 አማንያን ነበሩ። አገልግሎቱም እጅግ የተቀናጀ እንደነበረ የደብሩ ኃላፊ ቄሰ ገበዝ የሆኑት አባ ወልደ ገብርኤል
ለአርባ ዓመታት ያክል የተመለከቱትንና የነበረውን ያለውን እልህና ቁጭት በተሞላበት ስሜታቸው እንዲህ አውጉን። በሰገሊፊ ወጋሰዱሚ ሰዲ አበቱንሳ የቆመው በ1933 ዓመተ ምህረት ነው። በዚያን ጊዜ ወደ 380 የሚደርሱ አማንያን ነበሩ። አሁን ግን የሉም። ከሴቶች 14 ከወንዶች 15 ሰዎች ብቻ ነው ያለነው። ከመዘምራን ደግሞ ሌሎቹ ተወስደው አልቀው አሁን ትናንሾች ብቻ ነው የቀሩት። ያስፈራራቸዋል። ታዲያ ልጆች ህፃናት አይደሉ? በዛ ፈርተው ይቀራሉ። አሁንም ቢሆን ወንዱንም ሴቱንም ያስፈራሩ ቤተ ክርስቲያን እንዳይመጡ አድርገዋል። በስፍራው 16 አባወራዎች 14 ማወራዎች ይገኛሉ። አንድ ቄስ ለአገልግሎት ይጋደላሉ። ባህላት ሲሆን አገልግሎትም የሚሞላው ከከተማ በሚመጡ ካህናትና ነዋያተ ቅድሳት ብቻ ነው። የቀረውና ያላቸው ተስፋና ጽናት ብቻ ነው። ከካህናት ቤተሰብ አንድ ሰው ወደ ፕሮቴስታንቱ ከገባ ከፍተኛ ገንዘብ ተመድቦለታል። ከምእመናን ወገን አንድ ሰው ቢሞት በአካባቢው ያሉ መናፍቃን አስከሬኑን ተሸክሞ ቤተ ክርስቲያን አንሄድም ስለሚሉ ምእመናኑ በስጋት ተወጥረዋል። መሞታቸውን እንኳ የሚፈሩት ቀባሪ ስለማጣት ነው። መናፍቃኑ በዚህ ስፍራ በዓል ሆኖ አገልግሎት ሲከወን ዙሪያውን ከቦ በመጮህ አገልግሎቱን ያስተጓጉላሉ። ማን ሀይ ይበላቸው? ኃይልና ሚዛን ለእነርሱ አጋድሏል። መንፈሳዊውን አገልግሎት በምድራዊ ጩኸት ለማወቅ ይመጡና በዚህ ዙሪያ ይሰበሰባሉ፣ ይጮኋሉ፣ ይዘፍናሉ። በቃ ምን ልበልህ፣ ምን እንደሚሰሩ ራሱ አይታወቅም። የሚገርምህ እዚህ የሚመጡትን ምን ታደርጋላችሁ? አትሄዱም? ምን ያደርግላችኋል? ይላሉ። በቃ ይመጡና አካባቢውን አጥሩን ይወሩታል። አብጻሕ ምሕረት ቅዱስ ሚካኤል ዛሬም በታምራቱ አልተለየም። ለካዲያኑ በሕልም እያሳየ በካዲ እየፈወሰ የዚህን ሰው የሁለት ዓመት ሕፃን ሽባዋን ተርትሮ ምርኮውን አሰፋ። ቤተሰቡን በክንፈ ረድኤቱ ሰብስቦ በቤቱ ደስታ ሞላ። ከእንግዲህ አይሄድም፣ ገጸ ምሕረቱን ተመልክቷልና። በረሰገልተኒ ተኮኖ ፊኮቲ መኖራና ሴ በ1991 ዓመተ ምሕረት ጦር ሜዳ ሄድኩ። ከዛ በ1993 ዓመተ ምሕረት እግዚአብሔር መልሶ ለቤተሰቦች ያበቃኝ። ከዛ እንደመጣው ቀጥታ የፕሮቴስታንት እምነት ተከታይ ሆንክ። እዚህ ቦታ የሚገርምህ ኦርቶዶክስ የለም፣ እንዳለ ፕሮቴስታንት እምነት ተከታዮች ናቸው ያሉት። ቢበዛ 17 ሰው ነው ያለው እዚህ ቤተ ክርስቲያን። ምን ሆነ መሰለህ፣ እኔ ወደ አዳራሽ ስመላለስ አንድ ህልም አየሁ። እኔ ቤተሰብ አለኝ፣ የአራት ልጆች አባት ነኝ። እና በህልሜ አንዷ ልጄ ሽባ ሆኗ ጠበል አስጠምቄ ስትድን አየሁኝ። በትክክል እንዲህ አይነት ልጅ ሰጠኝ። ከዛ ወጥቼ ቤተ ክርስቲያን ሄጄ አስጠመቅኳት። በዚያን ጊዜ ልጄ ተነስታ ቆመች፣ እኔም ተጠመቅኩ። ቃሌንም ለሚካኤል ሰጠሁ። ከዚህ ስፍራ ቄስ አስፋ ኃይሉ እንዲህ አሉን። እኒ ከተማ ኬሳስ እነደነጅሩስ በዝጋኝ ግን ሴርሴ ቶክቲዳ አኩመ ጀደሙሞ ከተማ ውስጥ ያለችውም እዚህ ገጠር ያለችውም ቤተ ክርስቲያን አንድ ናት። እንደሚባለውም ዳር ዳር ሲፈታ መሀሉ ዳር ይሆናል ይባል የለ። ይህም ምንድን ነው? እዚህ ያለችው ቤተ ክርስቲያን ብትፈርስ አሁን ባለችበት ሁኔታ እየደረሰባት ባለው ጫና ከዚህ ቦታ ብትነሳ መናፍቃኑ ደግሞ ነገ ለሌላ ቦታ ትልቅ ሞራል ያገኛሉ። ወደ ሌላው የማይሄዱበት ምክንያት የለም። ይህ መሆን የለበትም። የማይሆንበት ምክንያት ከዚህ ቦታ አማኞች ባይኖሩም የእኛ አማኞች ሌላ ቦታ አሉ። ለእምነታቸው ለቤተ ክርስቲያን ታጥቀው የተነሱ ብዙ ክርስቲያኖች ያሉን ስለሆነ እነዚህ ሰዎች ይቺ ቤተ ክርስቲያን ከዚህ እንዳትነሳ እንዲያውም ሌላ ቤተ ክርስቲያን ጨምረን እንድንገነባ መሆን አለበት እንጂ ከዚህ ቦታ ከተነሳች መሀል አገር ያለችው ቤተ ክርስቲያን ዳር መሆኗ ስለማይቀር እኛን እዚሁ አጠናክረውን ይቺ ቤተ ክርስቲያን እዚህ ሆነ የጌታ መምጫ እንድትጠብቅ ይህ ንጹሕ ቦታ እንዳይቆሽሽ
ክርስቲያኖች ሁሉ ባሉበት ቦታ ስለኛ አስበው እዚህ እየተወሰደ ያለውን ህዝብ አይተው ባላቸው ነገር ሁሉ እንዲረዱን ድምጻችንን እዚህ ሳይሆን ለመላ ኢትዮጵያ አልፎም ዓለም ላይ ላሉት ክርስቲያኖች ሁሉ እናስባለን። ለኢትዮጵያታን አማንቴ ኦርቶዶክስ ኢታኒ ከሰጅራኒ ፈላጅራኒ እየተከኛ ከነ ደበርሱ በርባል ዳሩ ሲፈታ መሃሉ ዳር ይሆናል። በዚህ ያለ የመናፍቃን የሀብትና የኃይል ሚዛን በመሃል አገር ላለችው ቤተ ክርስቲያን ህመም አይሆንም ይሆን? ይሁንና ቤተ ክርስቲያኗን ባለችበት ሁኔታ ለመጠበቅ የሚባርክ ካህን የሚያጽናና ሰባኪ እንዲኖር የቀሩት አባወራዎች ይጮኋሉና ጆሮአችንን እንስጣቸው። አምላካችን እኮ ለአንድ ፍጥሩም ግድ አለው። 99ን ከሰማይ ትቶ አዳምን ፍለጋ ሲመጣ አይተነዋል። የእርሱን ፍለጋ ልንከተል በእርግጥ ከቆምን ምዕራብ ወለጋ ያሉን አብያተ ክርስቲያናት እንመልከታቸው። በውኑ የእኔ ቤት ፈርሶ እናንተ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? ትንቢተ ኢዮኤል ምዕራፍ 1 ቁጥር 4 የምዕራብ ወለጋው አብያተ ክርስቲያን በመናፍቃን ሐሰተኛ ትምህርት ጨርሳ ሳትወሰድ ምእመናኑን በሃይማኖታቸው ጸንተው እንዲኖሩ ለማስቻል ለዘለቄታው መፍትሄ ይሆናል ብለን ያሰብነው የተዘጉትን አብያተ ክርስቲያናት ለማስከፈት አገልጋይ ካህናትን ለማብዛት በአካባቢው ቋንቋ መገልገል የሚችሉ መርጌቶች፣ ሰንበት ተማሪዎች በብዛት ለማሰልጠን የአብነት ትምህርት ቤትና ካህናት ማሰልጠኛ ገዳም በሚል ንድፈ ሐሳብ ተቀርጾ ውጥን ሥራው ለመጀመር 90,000 ካሬ ሜትር መሬት ከመንግሥት የተቀበልን በመሆኑና በሀገረ ስብከቱ ስር ባሉ 659 አብያተ ክርስቲያናት ውስጥ ያሉትን አገልጋዮች ጭምር ሙያቸውን ለማሻሻል ያመች ዘንድ በሙያተኛ የቀረበው በዚህ ሰንጠረዥ የምትመለከቱ ሲሆን ይህንን ዘጋቢ መልእክት የምትመለከቱ ሁሉ በሀገረ ስብከቱ እየተከሰቱ ያሉ ችግሮችን ተመልክተን የእግዚአብሔር ቤት ፈርሶ እንዴት በተሸለመ ቤት መኖራችን ቆርቆሮን አስፈላጊውን ሁሉ እገዛ ታድርጉልን ዘንድ ጥሪያችንን በእግዚአብሔር ስም እናስተላልፋለን።